Batto fanno. አልተሻለም እንዲያ በቀደም ደበደቡኝ አልክ። ቀላል እኮ ነው፣ ቶሎ ዳነ። ቀላል ነው ትንሽ። ምን ማለት ወንድ ነህ? አይዞህ በቃ አይደለም። ቆይ ነው የምለው፣ ጠቅላላ ሰውነትህን እንደው አንድኛውን። አይ አሁንማ ምን ድኛ አታይም እንዴ? ቀላል እኮ ነው እንትን። አይ ባለፈው ትንሽ ነገሩማ ዱላ ስለሆነ ትንሽ ቅጥቅጥ ነው። በቃ ቀላል ነው። አረ እንደው ቁስሉም ጠገግ አለልህ እንጂ እኔ እኮ ያን ጊዜ መጥረቢያ ነው ብዬ ነበር። አይደለ አይደለ፣ እንትን ብሎ ተሰፍቶ የነበረው ቀላል እኮ ነው። እንትን አለ ትልቅ ሆነ እንጂ ክፍተቱ ቀላል ነው። አሁንማ ይሄንን አሁን በቃ ድኜ አስፈትቼ ስራ ልገባ። ጥሩ ስማ፣ ይኸው መቼም እንግዲህ እኔ እንደማውቀው እንደው መሸሽም እንደ ማሸነፍ ይቆጠራል ይባላል። አረ አዎ፣ ሂድ አትጋፈጥ። እኔ አይደለሁም እኮ እድሌ ነው። እድሌ ነው። እና ግንባር ነው ግንባር ሆነ። ምን ያው ቀላል ዱላ ምን አጋጥማል። ጥሩ ደህና ዋል። አይዞ ደህና ዋል። በቃ አሁን አስፈትቼ መግባት ነው። አይዞ አይዞ። እንደው ምረቱን ያንጣል። እኔማ እንደው አንዳንዴ እንደው ወንድነቱም እንደው ይረሳዋል። እኔ በሆነ አሁን ይኸው እንደው የወንድ ሊበር ማጣት ነው። አትክልቶቹን እንዴት ነው የምትቆጣው? አቆራረጥ ትክክል አይደለም ጋር። አያያዝ ደስ አይልም፣ አያያዝ ደስ አይልም ጋር፣ ደስ አይልም። አየሁት ምን ለቃ ጋር ግቢው በሰላም ነው አድሯል አይደለም ጋር? አሁን ይሄ ግንድ ትክክል ነው አቆራረጡ? ወፎቹን ለበሽካቸው እንዴ ጋር? የሉ አቤት ማለት አቤት ማለት ጨረሳቸው። አይ ጨረሳቸው። እንዴ ኳስ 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 ማጥሩ ኳስ አፍሪካ ጉዳ ፈላ አፍሪካ ጉዳ ፈላ። አይ አፍሪካ አሁን እኮ ካላሳሰብኳቸው የቤት ክራይ አሳልፎ ሌላ ወሬ ከመጣ ይሄን መነጽር ከገዞ ዲሳይን ተለውጣለ። ይሄ መነጽር ልጅ የከፈለን ያልከፈለ በዚህ ካለዩዋቸው ለቦርባሬ ለጀርጃሬ ኤሌክትሪኩ ሁሉ እየሾለኩ እያጎለበሱ ይሄድ ጀመረ። አቹዋር ካለፈች እኮ ሌላ ወር መግባት አይደል? እኔ ምን ነው እናጂ እንደው ሪኔ ገረመኝ። ይሄንን መነጽር ከገዙ ደርሶ ለብቻ መኝታ ለብቻ ምግብ አምጥተዋል። አሁን በተለይ በርባሬ በርባሬ እኮ እንዳልትን መሳብ ጀምሯል። ቤት ክራክ ሽሽት። ታዲያ ዘበኛ የተቀጠረ ሄድ ይጠብቅ አይደለም እንዴ? ሲመጡ ይነግሮታል። ገብተህ ቁርስ አድርጉ። እስቲ ምን አለበት ብትገቢ? ሂጂ እስቲ ግቢ። ለምን አትገቢ? ቤቱ ራቀሽ እንዴ? ያው ግቢ። እኔማ እገባለሁ። ከቤት ሄዳለሁ። እኔ ስራ እየሰራሁ በርባሬ በርባሬ አንተ በርባሬ ሰላምታው መጣም ቀረም አይጠቅመኝም በርባሬ። የቤት ክራይ አትከፍልም እንዴ? ይሄማ ጉዳይ አይደለ እንዴ? በጣም የማሰብበት ጉዳይ ነው። አስታውሻለሁ፣ ሶስት ቀን አለፈው እኮ። አዎ የራሴ ጉዳይ ነው። ትንሽ መድኃኒት ብር አወጣሁና በዛ ትንሽ አጥሮኝ ነው እንጂ አስታውሳለሁ። አይ በርባሬ፣ አንተ ሆድ ውስጥ ሙጃ ነው እንዴ ያለው? በርባሬ፣ እንዴት ነው ነጋ ጠባ ሆስፒታል? አጋጣሚ ነው። ስማ፣ ዛሬ የመጨረሻ ጊዜ ነው። እሺ፣ ያንተ ሰላምታ መጣም ቀረም ለእኔም ለራስህም አይጠቅም። Thank you.
ደህና አደርሽ ምጥዬ። ዛሬ ለማን ተሆነ እንዴ ቤት ተጠፋ? ትንሽ ንፋስ ታይ ብዬ ነው ምጥዬ። እሺ እንዳልክ ለማንኛውም ደህና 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 ዋልሽ ደህና አደርሽ ደህና ነሽ? እግዚአብሔር ይስጥ። ማነ አብያት ወዴት ነው? ወዴት ማለቴ? ወደ ውጪ ነው ማለቴ። አንተ የቤት ኩራይ አትከፍልም እንዴ? እንዴ እንደገና እንደገና ከፍያለሁ። እንዴት ነው አትና? ለማን እንዴ? ለባለቤት ወጥ ነው ኮረንት እንዴ? ቤቱን ያከራየው እኔ። ለምን ነው ለሷ የምትከፍለው? እንዴ ታያቁኝ ሰጣቸው ነው። በአንድ ቤት ውስጥ ነው ታራዶሮ አለ ኮረንት እንዴ? እኔ ቤቱን ያከራየው እኔ። ለምን ነው ለሷ የምትከፍለው? ተው ኮረንቲ፣ እቺን ጠጋጠጋ ብትተው ይሻላል። እቺን ጠጋጠጋ ኮረንቲ፣ እሷ ጋር ምን ወሰደ ኮረንቲ? እኔ ምን ይወስደኛል? ዝም ብሎ ይወስደኛል እንዴ? ብትጠነቀቅ ይሻላል ኮረንቲ። ይሄ ሰውዬ ዛሬ ምን ይወጣል? ካፍላ ታራ ምን ቤት ግራይ ነው ቁልፍ? ሰማ ለቁልፍ ማሽን ታቀበታ። አረ ቁልፍ ወይ አልነበርኩም እንዴ? ላጣባ ልብስ ለታጣተ ዛ ሄጀ ነው እዚ ማለት አሁንም መልካ። ምን ምን ያሰብኩ? አይ ምንም። አይ በቃ ቁልፉን ይምሉ። ይሄ ሰውዬ ኮዲቃቸው ሳይበላሽ አይቀርም። ሰባቴ ነው እኮ የሚያመላልሳቸው። ወይ አልማራቸው ወይ አልጨረሳቸው። እኔም እንደው በማጠብ እንደው ሰለቸውኝ። ይሄ እንጀራ ማለት አይደለም። ማረ እንደው ማነ ጋረድ? አንተ ጋረድ? ያለው ጋረድ ልብ ይውለቅ። አቤት። አንተ አይደለም እንደ መጣረው ባሩኝ ምን? ይሄ ማነ ኮረንት ሰራተኛ? አሁን መምጫው ሰዓትም አይደለም። እንግዲህ መምጫው እንደሆነ አው ሲመጣ እንደሌት እንዲመጣ ነገር አልመጣስ ምን ልበለው? አመዳ ልበለው? ካልመጣ ማ ምን ትለዋለህ? ሲመጣ ቤት እንዲመጣ ነገረው።
ምን እንደሆነ ካኒና እንግዲህ ማግሽን ተቀበል ሌላ ነገር ነው ከሚያሯሩጠው ስንተውና ናልቀን ስልብሶን ሽልኝ በደንባር አሸቱንም መጭመቁንም ኋላ በደንባር ገና ባክፈት ፈትግል ተደረጃጅ ይችልምታ ተዘጋይተው አደግ ዛሬ ደግሞ መጥቶና አላኩ እንትን ነው አንድ እዛ መሰራበት ቦታ አንድ ጥጋበኛ ዝም ብሎ አይ ቀላል ነው እኮ እንት በጠርሙስ ነው ትንሽ አስፈጋ ጠርሙስ ትንሽ ተሰነጠቀና ብዙ ደም ፈሰሰኝ እንጂ ቀላል እንደ አንተ ሰርክ ከመደብደብ በቀር እንደ ደበደብኩም ይለውን ነገር አታቀም እንዴ ወንድ አይደለም እንዴ ነኝ እሱማ ነኝ አይ እዛ መንሰራበት እንትን ያ ደንበኛ ንጉስ ነው ብለው አስፈጁን እንግዲህ እኛ ደግሞ አይ ቀላል እኮ በልግባና አረፈ እሺ አይ ምን ትንሽ ደም ፈሰሰኝ እንጂ ያው ቀላል ነው ምን አይዞ ይድናል አይዞ እኔ እሺ አይዞ ግባና አረፈ እሺ አንድ ቀን እንደው ደበደብኩም አይባ አረኝ እንዴ አይ ወዲህ ነው እንደ ተጋጨ መኪና ደስ ታግበን አይ አይ እኛ ምን አለ አለ ይፈልገኝ ነበር ጌቶች ፈልጉት ያንተ ጌቶች ደግሞ ለምን ይፈልገኝ አሃ እንግዲህ መቸም እንዳሉት ተጥላላ ቤት ተከራይ በሙሉ ኪራይ ያልከፈለ ተነቅሎ እንደወጣ ብለው አዘዋል ስማ እዚህ ግቢ ደግሞ አንድ ወር ማለት 15 ቀን ነው እንዴ እንዴት ማለት የዛሬ 15 ቀን ይከፈልኩታ አሃ አይደለም ግን አብቷቸው ሳቸው ሰው ያላመለ አይፈጠርም ለከለ ግን ወቀደም ቦክስ ነው ዱላ ነው ገጥማለሁ ያለ የዛሬ ሳምንት ነው ትንሽ የሆነች ቦክስ አለብኝ ልጋብዘህ እንዴ አረ ወይ ማየት እዚህ ተሆነ ያለው አለበለ ተዚህ በርማን አንቀሳቅሶ ተሰንቄ ተይየ ሰማዩ ጓድ ደሞም ታቃለህ ስትደባደብ ሳይ ደሞ ሊገጨክን እገነፍልና ዘልየ ጥልቅ አይ ችግር የለውም ያውን ተጋጣሚ እንኳን ቀላል ስለሆነ ሁለት ዙር ከሄደው ሰው አይደለም ወዴት ነው የሚሄደው ማለት ሁለት ዙር እንኳን ከተቋቋመኝ ሰው አይደለም ምን ታቀልሽ አይደል ሁለት ቁጥር እና ሶስት ቁጥር ታቀልሽ አዎ ሶስት ቁጥር አውቶቡሷን አውቃታለሁ ለቀን አስረዳለሁ ሰው ከፈለገኝ አለው ይግ ወጉሩ እንኳን ሰው ሊመታ ነው እንደው ራሱን የሚመታ ይመስላል አቤት አቤት ሻራሪ ትግ ምን ይሄ ሰላም ነሽ? አማን ነሽ አይደል? ጤና ሰላም ነሽ? ደህና ነኝ። እሺ እቺን አሶላ በደንብ አርገሽሽልኝ እባክሽ። እሺ አረሽ። እቺ ጻያ ሳታመልጥ በጣም እሺልኝ አደረ። እሺ ያው አንቺ ነው መተማመርብሽ። ባለፈው ደግሞ ምን ነው ልብስ ጠቢብ እየሰጠችሽ እኮ አንድ በብዛት ይሁን ቀመሻል መሰለኝ አላቀም እንዳለ ሌዘሩን ሁሉ አጥበሽው ነበር። እኔ ተቀምየ ነው መጣማለ። በእውነት? እሺ ለታሽን ከፍላለሁ። አደራ እሺልኝ። ና ሳሙና የለውም እንጂ በደንብ ታሽቷል አይዞት እኔም በደንብ አርግ ያሽሎታል አይዞት ዛሬ እንኳን ብዙ የሚታጠብ ልብስ የለኝም ይሄን በደንብ አሽተሽታል እሺ ቶሎ የሚፈለግ ነው ይሄ ነገር ደም ነው ልበል አዎ ደም ነው በይ የምን ደም ወይ እኮ ቦክሰኛ ነው እጥላለሁ አደማለሁ ዘራለሁ ለከሳት የሚፈልግ ነው ፈጠን እገጫለሁ አደማለሁ እመታለሁ
ከኔ ባንድ ጥፊ በቃራ ጥፊ ብለው ተዘርሮ ቢተኛ ደግሞ ማነው? ቆይ ምጣዱ ቴሌቪዥኑ እንደ ሁሉም ቀጥ አይመሰለ አድማ ነው ካንተ ለነጠል እስኪ ምን ይባላል ምንም ችግር የለውም ይሰራል እንዴ ቀላል ነው ማን ኮረንቲ ሰራተኛው ኮረንቲ አዎ ታገኘኩ እየሰራ ነው እየሰራ ነው አዎ አነጋገርኩት አነጋገርሽው ምን አልሽ አሁን የቤት ያባት እንደው ምን ያህል ብንከፍለው ነው እሱ አልከፍልም አልከፍልም በቤት ኪራይ ታጣ በቤት ኪራይ ነው የምታጣው እኔ አልከፍልም የለኝም ከታ ማለት ነው ለኪስ ሲፈልገው እንደሆነ የምን ኪስ በቃ በቤት ኪራይ ታጣ እንዴ ምን ነካሽ እንዴ አይ እንዴ አንቺ እንደዛ ለተደራት እናገር እንዴ ከየት ይመጣል ገንዘብ ታዲያ ለኪስ ሲፈልገው እንደሆነ ገንዘቡን ምን ይጣጣል የምን ኪስ ነው በቃ በቤት ኪራይ ታጣለት አንቺ ምንድን ነው እንዴ እንደዚህማ እንዳታባልግ ሰው ሰራተኛ አታበላሽ ባክሽ እንዴ ሰራተኛ አታበላሽ ምን ነው ወፍት ቤት ነበር እንዴ ምን ማለታችሁ ነው ምን ማለታችሁ ቆጣሪ ሳታዘፉ ልታስተሩ ነው እንዴ ኮረንት ባልበላ ሳታዘፉ ነው እንዴ በቃ ምን ነው ያዘ እንዴ ያዘ ይዛልኩ ከዚህ ዶሮ ወራድ ዱቄት ውስጥ ተጨመረን ይስቃሉ እንዴ አቤት ነዳኔ አለ እንዴ እኔ ላዱቄት አንቺ ደግሞ ሳትከዚህ የምታስቀምጪ ምንድን ነው አይደል ልጆን ይያው ሳይታሰር እኮ ነው በቃው መብራቱን ቆጣሪውን አጠፋለሁ ግባና ስራ ቆጣሪው ተፈልኝ አጠፋለሁ ስራለሁ እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ተዚህ በኋላ ገብቻል ዛሬ አይዞ አሁን ቢጠፋው ነገር ግብና አጠፋፊለት እኔ ባልቦላውና ውሃውን አጠፋለሁ እሺ አታም እንዴ ለሁለት ጥቂት የሚሆን እኮ ድቀት ነው ይባከል ሂዱ ግቡ ናስኪ ሂዱ ግቡ ピンサイ、イエス、ピンサイ。ピンサイのこと。ごめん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 。
እንዴት አቃጥላለሁ እናታት? ዳቦ አቤት ይሄ ነገር ዋናው ችግሩ ሃይ ሲጨምር ምንም ሲቀጥ ምንም የቀደመ እኮ ለንጋት ያደረገ ይሆናል። ሰው በገዛ እንዴት ያቃጥላል? ለከን አንደው ችግሩን አግኝቼዋለሁ። እኔም እኮ ግራ ያገባኝ። አዎ መብራት እንትን መጨመርና መቀነስ፣ የኃይል መጨመርና መቀነስ ነው። ሌላ ምንም ችግር የለም። አዎ አዎ ወሽ እንግዲህ ከመስራት በፊት ለማንኛው ቢበስልም ባይበስልም ውስጥ ያለውን ቂጣ ያውጡ። ምን ነው ይላል? አንዱስ ቂጣ አ
አንዱ ቤት አይላሉ እንዴ? አሁን አለቀቀቁ እንዴ? ምኑን? ፓው ሲጨምር እና ሲቀንስ ልዩነት ያመጣል እንዴ? ፓው ሲቀንስ ካለው ነገር ላይ አንድ ይቀንሳል ማለት ነው። አሁን አለቀቀቁ እንዴ ታዲያ? ይቀንሳል? አዎ ይቀንሳል። ሲጨምርስ? ሲጨምርም ያው እንግዲህ አልፎ አልፎ ታለው ለመስጠቀር ይቀንሳል። ያው ሲጨምርም ይቀንሳል። አሁን ችግሩ ታውቃለህ፣ የሚገዛ እቃ አለው ከሱ ገዝተን እንጨርሳለን። አሁን ወደ ፍሪጁ እንሂድ። ወደ ፍሪጁ ፍሪጅ ነው ፍሪጅ ነው ፍሪጅ ነው። እንዴት ነው የሚሆነው? ድምፅ ብቻ ድምፅ ነው። የእጅ ባትሪ የለውም። የእጅ ባትሪ ያው ስለዚህ የነገር መሰራት ያለበት ጉዳይ ያለ ይመስለኛል። ይክመሱ ያማቃላ ስለሚያሞቅ ወይ እንዴ? አይ በልቶ ላስገባው ይሄን። አይ ዙ ይደጣል ልሰደው ልብ ቀጻት ያረጋል ልሰደው። እሺ እሺ ማስፋት እቅድ አለኝ ያላልኩሽም በቀደም ግዱ መስፋት አለበት፣ ፕላኑን መስተካከል አለበት። ተመልከች እስቲ እስቲ መትሪ መትሪ እስቲ ይህን ጠቃል እንደዚህ ሰፋ አድርገሽ ነው ግቢ እዚህ ለህንፃ ሊሰሩ ነው። ሳይ ቆንጆ አይደለም ታዲያ? ይሄ ከሆነ ጥሩ ያጎላል፣ ያጎላል፣ ጥሩ ነው፣ ያጎላል። ተከራይ የሚበዛልን አታ ምንም አይ ምንም አይ ምንም አይ ጥሩ ነው፣ ጥሩ ነው። በቃሽ። አይገቡም ታደም ሳይበሉ አልበላም። በላሁ ልበላሉ በልቻለሁ። አልበላም ትቻዋለሁ። ግን ልምጣ? ይምጣ በቃ። እሺ እሺ። አጣባና ዳንስ የማይበልበት ልጅ ይምጣ። እኔ የምልሽ እንደው ጨከንሽብኝ ማለት ነው? ምንም ነው መጨከነብኝ። ኧረ ተይ እንደው ግድ የለሽም። ተይ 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 ተይ። ኧረ እባክህን አትቸኩል። ኧረ ተው ኧረ ተው። ሰውን ተያይን ብቻ በኋላ ነው አትቸኩል። ተያለሽ እንዴ? የሁሉ ቤት ተከራይ አሰፍስፎ የሚያየው ማን ነው? እኔን እኮ አይደል? ማንችን ነው እኮ እንዲሁ አሁን ማንም ልብ ብለሽ እንደሆነ ያ ቀይ መላጣ ጎረምሳ አንዷን ባንዷ አንዷን ባንዷ አጭር ለባሽ ረጅም ለባሽ ቀይ ጥቁር ጠይም እያንጋጋ ይዞ እየገባ የምንኛ እንቁልለጭጫችሁ ነው? ግድ የለህም አትቸኩል። ምናልባት ሰው ከመጣ ድንገት መጥፎ ነው ስላንት እንጂ ጥሩ ነ እሺ ብለሻ አለው። ካረ አቤት። የግቢው ወንበር ወዲህ መጣ ወይስ እዛ ሌላ ሰው አቆም?
እንትና ዛፍ ዘፈልኝ ጭማቀልኝ እንትና ብላይ ነው እሷ ዛፍ ዘፈልኝ ጭማቀል ስራና ሰላም አንተ ባንተ ተነሳ እርግብ የለ ዶሮ የለ ግድሩ እኮ ባዳረከው ደግሞ ሰደም ከርክም እንጂ እሺ እሺ ላሽልኝ እኮ ብሎ ነው ጋሽ እሺ ተሰወሽ እሺ ስራችን አርፋችሁ አሰሩ አጎት በዛ ጉይ መነጠር አይተውን ነው እንጂ ሃይ ልጅ ሰላም ነሽ? አዘረሉ እንዴ ዛሬ? ወይኔ ይኖራል እኮ ብዬ ነበር አንመጣጤ። ከትሬሊንግ መጥቼ ቤት ልብስ ቀያይ ጅሬ መውጣቴ ነው። ከነጎዴ መቻቻል። ግጥሚያ አለብኝ ቦክስ አለብኝ። አዎ። እና የግቢው ሰውና ቤተሰቡ ሁሉ ነው የጋበዝኩት። እና ለፋዘርና ለማዘር እንድትሰጪልኝ ነው አንቺም እንድትገኝ ነው መቻል። ሰራተኛውም አለች አይደል? እንዴ አረሽፉት አይወጣ ወጣች በቃ አዲስ ሰራተኛም ካለች ሷም ጨምራቸው አረሰው በምን ደሞ ተዋወቁ ባክ ይግባባሉ ወክሰኛ ስማ ወክሰኛም ስለሆነ ቀድሜ ያለው እንዴ ለእናንተ መኖር ያው ለኔ ሞራል ነው አደራ ሰላም ደህና ናችሁ ታረስ ታረስ ጂም ያለሽ እንዴ? አጂ ሰላምሽ አሎ አሎ አንቺ ሰላምሽ እንዴ? ታረስ አፈሽ እንዴ ነው? ከነጎዲያ የሚመቻችሁ ከሆነ ልጋብዛችሁ አስቤ ነው። ምግብ ነው? ሰርግ ነው? ምን ምግብ ነው? ምግብ ብቻ እንዴ ይታያችሁ? አረ ምንድን ምንድን ነው? ጨዋታ አለ መሰለኝ። ከነጎዲያ ቦክስ ስላለብኝ ያው ቦክስ ፍሪ ከሆናችሁ እንድትገኙልኝ ነው። አዎ አረ ለቦክስ እንትላለ ለሞራል ነው እንድንደግፈው ችግር የለም እሺ ያው ለሞራል እንድን ባይዘይ ፋሚሊዎቼ ባክተራ አንጠብቅ ፋሚሊዎቼ በጣም ወያኔ ይወዱታል በጣም በተለይ ታናሽ ልጅሰሬ በጣም ኦኬ ነግረሽኛ ከዚህ ፊት እና ከነጎዳ ፍሪስ ከሆናችሁ አቴንድ ልታደርጉልኝ ነው ያው እናንተ ካልቸኮላችሁ ተጋጣሚን እስከ 3 ዙር ድረስ አቆየዋለሁ የሚቸኩል ካለ አንደኛው ዙር ላይ ያው ቻሉዋል አራን ድራማ ነው እንት ተከታታይ አረኩ አይ ቦክስ ነው ረፍት ስለሆነ ብዙ ዙር ብትሄድ ምንም አይደለም ቻሉዋል ቆይ ያው አንዳንድ ይበቃቸዋል እኔ በቃኝ ለሱ አራት አሁን ማለት ፋሚሊዎች ሳይመጡ ኦኬ ኦኬ አንተ ግቢ ማዘር በየበልጡ በጣም ደስ የሚል ኦኬ ግቢ ዘለፈላ አንተ 2000 ወይኔ ወይኔ ማን ቁልፍ ቁልፍ ምን ቁልፍ ምራ ብሎ መናራጁ በቃ ወጣ በቃ ይሄ ايه بلع لاسو ياسو ايش انت بيتي ستقول له ايانيا لازي ستقول ሰላም ደህና ነው አለሽ? እኔ ደህና እንትን ነው።
ዛል ጋር ከወደኩ ዛሬ ሁለተኛ ቀኔ ነው ማለት ወይ ሁለተኛ ቀን ሳምንት አልፈዋል ግን ዳኛው አላየለኝም እንጂ ጓንት ውስጥ ብረት አርጎን የመታኝ ግን በፈጠራችሁ ሳትደብቁ ነገሩ አታዎች ግን በፈጠራችሁ ብቻውን የመታኝ ወይስ ደጋፊዎችም ጭምር ነበሩ? ብዙ ናቸው። ብዙ ናቸው። ነው ለዚህ ነው ያበጣው። አይዞ በፈጠራችሁ በእናታችሁ ሁላችሁም በእናታችሁ እኔ አልመታሁትም። አይ ይኸውልህ እሱን ተውና እንዴት ነው የሚያደርግ? ወይ መረግ እንዴ ያዞረኛል። እኔ ብዥ ማለት ካፋት ግን እኔ ልካም ቆይ ባለ 50 እና ባለ 20 ምንድነው? መሬት ለመሬት የሚያርመጠመጥ ምን አይነት ሰው ነው እንዴ? በትር ሰዓት አባም እንዴ? በቃ እኔ ጋር አለ። እሺ ወይ ወይ እንዴ ይዞ ተመግባቱ ታፋረ መልከው ማነበር ምን መተማን? ቆይ እንዴት ነው እየተሻለ ነው? ደቦቦን ከኔ ጋር ምንም ማለላው እንኳን ለውጥ አለ። ለውጥ አለ።
አስቸኮሎ ይደሙ አይደርስ ጨጓራ የዛሬ 4 ዓመት ይዞኝ ነበር። ጨጓራ የዛሬ 4 ዓመት ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥላል፣ ደረት ልብ ነው ወዲያ ያቃጥላል፣ ጀርባ ያቃጥላል። እሳት በቃ እሳት እሳት ነው የሚሆነው። ለሱ እንደገና ነው የሚሉት አንድ ሆነ ማለት ይሄ ያሳየው መድኃኒት እሱ መሰር ነው። ገና እንደጀመረ ሰሞሰር ነው እጅ ይታየኛል። ደማነስ ያው ደማነስ ነው ተቀላችሁላችሁ፣ ደማነስ ነው። ዛሬ 3 ነው 2 ዓመት ደማነስ ይዞ የነበረ ደማነስ ይላል። ጨርሻል ደማነስ ደማረ ሲጀምር እንትና ያጥወለው ላይ በቃ ያዞራል መታረገው ነው መታጣው ቁጭ ብለ ብድግ ስትል በቃ ያለበትን አታቀም። ውሃ በብዛት ጠጣ፣ ውሃ ጠጣበት። ይሁን ይጠጣው ይጠጣው ነው ሲጠኛ እጅ ይታየኛል። እኔ ምን ጠይቅ ነበር ማህፀን እንዴት ያደርጋል? ማህፀን የዛሬ 2 ዓመት ተኩል ገደማ ነበር የያዘኝ። ማህፀን ያው አቃጥላል፣ አቃጠል ነው። ውጋት አለው፣ መሸቅሸቅ ነው። ከዛ መድኃኒቱ መልሱን ብዙም አስቸጋሪ አይደለም። የወንድ በሽታ ማን አደረገው? የሴት እኮ ነው። ማህፀን የሴት ነው እንዴ? የሴት እኮ ነው ማህፀን። በቃ ይዞኛ አቅም እሱ በሽታ ብቻ ነው። በቃ ይዞኛ አቅም። በተረፈ ግን በቃ መድኃኒት መውሰድ ነው። ሌላ ጥያቄ የሆነ ነገር ልጠይቀው። እንትን እንዴት ነው የሚ እንትን ማለት ይሄ እንትን እንትን ይሄ እንትን ሲጀምር እንዴ ያው ወይ ወይ እንዴ ምን ሆነ ልበለው? ዘበኛው ቁራ ሆነ ልበለው? ዘበኛው ቁራ ሆነው ወይ በእናት መጣ በእናት ዘበኛው ቁራ ሆነው አቤት የተገለባበት ነው። አመታዊ ስብሰባ አለ በእናት ለተከራይ ነገር ለተከራይ አመታዊ ስብሰባ ያ መንፈቅ ስብሰባ ተከራይ አንድ ሰው እንዳይቀር የዚህ ግቢ ቤት ተከራይ የሆናችሁ አመታዊ ስብሰባ ያከራይ ስብሰባ ስለሚደረግ ጠቅላላ እንድትገኙ ተብላችኋል። ወርባሬ ቦክሶ ኮረንቲ ሁሉም እንዲገኝ የፈረሰው ቤቱን ሂሳብ ይጨምራል ወይም ይባረራል ተብለዋል። አዎ አንድ ሰው ይሆን ተነግሯል። በላይም በታች ኮረንቲ ስብሰባ አለ። ወጣ መህር የለም ወረቀት ማንበብ አይደለም ጌቶ ተሰብሰቡ ብሏል። ትሰበሰባለህ አንተ ማን ቆዩ ስድስት የሰማን ነው። አዎ ዝም ብሎ ማን ሴት ማንጋጋት አይደለም ስብሰባ ስትባል በቃ ሰማ ነው። አዎ እንደዚህም አንተ ደግሞ ማን ዲው አህመድ ዲው ዲው አረባክ እንደው ይሄን ቦክስ እንደው ወይ ይጠቅመሃል ማን እዛ ፎቅ አለ ማን ሰምተሃል? አንድ ሰው እንዳይቀር ሰምቻለሁ። ባካችሁን ሰባሰቡ ደግሞ
ምን ቆይ ልጅቱን ውጭ አቁማት ነው እንዴት ነው? አይ በቃ ጨረስኩኝ እኮ እንደዚህ አይነት ነገር። በቃ ጨረስኩኝ በቃ ራስን ማወቅ በቃ ራስን ማወቅ ራስን አውቀው በቃ የተመሰገነም ራስን አውቀው ራስን አውቀው አላ እኮ እኔም እኮ ራሴን አውቃለሁ። ለምሳሌ አሁን ስሜን አውቃለሁ፣ የአባቴን ስም አውቃለሁ፣ የአያቴና የቅርና አይደለም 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 የጤንነት ራስን ማወቅ ነው የምለው እና ለዛ ብዬ እና ጓደኛ አጨረስኩ ደግሞ ማልኩኝ ምያለን ከመቀስፋት ባሪለም ካሁን ደቂቃ ሰዓት ጀምሮ ራስን አቀፌ ነው ንስሐ ገቡ ማለት ነው። ጨረስኩኝ። ራስን ለማወቅ መሯሯጥ ነው እና እኔ የምለው ቆይ ቆይ ጌታው እርሶን የሚፈልግ ሴት ቢመጣስ? ስቶፕ አርጓል። ስቶፕ አርጓል። ጥሩ ነው ማወቆትም ጥሩ ነው። ስቶክ እያልኩ መልሳለሁ። ሞቃርጉ በጨብጨባ ተቀበሏል። ሞቃርጉ ለማጨብጨቡ አንዴ ፈረንጃጭ አንተ ስታንድ አፕ። አመሰግናለሁ አመሰግናለሁ። ስታንድ አፕ ስታንድ አፕ። እንቺም ስታንድ አፕ እናንተም ስታንድ አፕ። አመሰግናለሁ። እርሶም ስታንድ አፕ። አመሰግናለሁ። ተዋለ በ ሁሉም ተሟልቷል። እስቲ እንግዲህ አያ እንቁላል መጥቷል። እንቁላል አለ። አዎ የቀረታ አለ። አረ የቀራ አለ። የቀራ አለ። ቦርባሬት አለ። ቦርባሬ ተቦርባሬ ወጣተው ግድ የለህ። እሺ ወንድሞቼ፣ እናቶቼ፣ እናቶቼ ስንት ተራራና ቁልቁለት ወንዛ ወንዛ አቋርጣችሁ መጣችሁ እዚህ የአመታይ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በእኔና በልጄ ስም እንዲሁም በጋርድስ አመሰግናለሁ። አመሰግናለሁ አመሰግናለሁ። የዛሬው ማን ነው? ቦርባሪ ነው እንዴ? አዎ እሷ ይሞላለት መከናው መጣላ ራስ ነው። አዎ ስብሰባው ስለሚያልቅ ቁልፍ ጠያቂ እንዳይመጣ እንዳይሰጥ። እሺ ቁልፍ ቢል ማለት ነው። ምንድነው አረ ምንድነው? ማው መጀመሩ ነው? እስቲ ሊያልቅ ትንሽ ነው ቀረው። ሊያልቅ ሲል ምንድነው? እንኳን የመጣ ለአንተ ጉዳይ ነው ስንጨቃጨቅ ነበር። ከዛሬ ጀምሮ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ። እንዴ እዚህ ጋር እዚህ ጋር እንዴት ምንድን ለምንድን ነው ቁልፍ የሚከለከለው? እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ ቦርቦሬ አይ አትንቦርቦር፣ ዝም ብለህ እባክህ አትንቦርቦር። መንቦርቦር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም። እሺ እሺ፣ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። የዚህ የአመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና እሷ ተወያይተን ከራሳችን ከቤታችን ይጀመር፣ መጀመሪያ ራሳችንን እንይ ወደሚለው ነው የሄድነው። አጠፋን። ይሄ ሲሆን አመሰግናለሁ። ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር? እኛ ማለት እነማን ነን? ይሄ ሰው የኛ ቤተሰብ ነው፣ ቅጥር ነው፣ በእኛ ስር ነው። ጋረድ! አቤት። ለመሆኑ አንተ ጋረድ፣ ጋረድ ላይ ሪፖርት የተደረገብህ ምን አስቀይም ያለው? እኔ እስኪ ምን አስቀየምኩ? ወይ በሞትኩት ምንድን ነው እርሶ ደግሞ? እንደው እኔ ምን አስቀየምኩ ነገር አለ? ውሃ ከልክዬ አውቃለሁ። ውሃ ከለከልኩ። አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብስህን እንኳን ብትታጠብ ጋረት፣ እኔ ላንተ ክፉ ነኝ? በላ እግረን ታጥበት ታውቃለህ? ካልታጠብኩ አስቆርጠው በቃ። ጌቶች መቼም እንዲያው ስም ሆኖብኝ ነው እንጂ ደግሞ አንዳንዴም ለቆጣሪውም እያዘንኩ ነው እኮ እንደው ውሃውን ነው እንጂ ልክ ነዎት። እኔ ቅዱስ ዮሐንስ ነው የሚነካኝ። እንዲ በጣም ያሳዝናል። የዚህ አመት ያንተ አስቀያሚው ባህርህ ይሄ ነው። እሺ ሁለተኛውን እንቀጥላለን። በእሱ ላይ ተቃውሞ ያለው አለ? ሁለተኛው ኮረንቲ እንዲ ደግሞ ነው። ምን አደረው? ምንም አላደረክም። ያለው ሁኔታ ነው የምንነጋገረው። አንተ ትልቅ ሰው ነህ፣ ባለሙያ ነህ። መብራት ትሰራለህ፣ ትቀጥላለህ፣ ትቆርጣለህ፣ ትበጥሳለህ፣ ታበጣጥሳለህ። ብዙ ድርሻ ያለ ሰው ነህ። ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው? የቤትህ ሌሊት እንዲሁ እየየ እንዳለ ነው። ቴፕ እኮ አይቆጥርም። ቴሌቪዥን እስከ 6 ሰዓት ነው። ያንተ እስከ 11 ሰዓት እሺ እንዳለ ነው የሚነጋው። እሺ የሚለውን እየተከተለ ይኸውልሽ። አሸነፍም እኮ ሶስተኛ በል። መብራት አታጠፋም።
መብራት የጓዳውም የመኝታ ቤቱም በዚህ ጋር ደግሞ የስጋ የታምፖል የምትሰጥረው ምንድን ምን ስለሆንክ ነው አንተ? መቶ ሻማ በየክፍል ደንቅረት ተውን። እናንተ አንባባስ ወደ አንባባስ ተው ተውኮር። አይበሳጩ ባኮትን ጤናውትን እያሰቡ ያንጓጥጠኛል እኮ አታየውም እንዲ አንቺ? እሺ መልስ አለ እስኪ። ሀቅ ነው ካላችሁ በጭብጨባ ግለጡልኝ። እሺ እኔ አስተካክላለሁ። ጥፋት አለ ማለት ነው እኔ አስተካክላለሁ። ቦግ እንዳረካ ሳድረው ግድ የለም እኔ እጎዳለሁ። ሶስተኛ እንቁላል እንቁላል፣ አንተ ጋር ነኝ። እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሁን ትልቅ ሰው ሆኗል፣ ጥሩ ሰው ሆኗል፣ ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል የምታመላልሰው ችግር ነበረብኝ ብለኸኛል። ብዙ ታመላልስ ነበረ ታስታውስ እንደሆነ። በእውነት እንቁላል መስለህ አምረህ ብዙ አመላልሰሃል በግቢ ውስጥ። እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጭኩም። እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ። ምን ነበር ያመኛል ያልከው? አዎ ችግሩ ትንሽ የደም ብዛት ነገሮች ነበር። አይደለም ደም ብዛት አይደለም። ያንተ ያየነው ሁላችንም የገመገምነው ሴት ብዛት እንዲህ ስታመላለስ ተጨንቄ፣ ይሄ ልጅ ምን ላርገው፣ በዚህ ሲወጣ በዚህ ሲያስገባ ምን ላርግ፣ ለሱ ስል የቀለበት መንገድ ግቢ ውስጥ ላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትተሃል እኮ ትተሃል። አዎ ትተሃል። ጠባዬ መስተካከል ታይቶ በግቢ የተወሰነው ቤትዬም ጉርድ ቀሚስ አርጋ መንቀሳቀስ ጀምራለች። ያንተ ባህሪ መስተካከል ስለታየ ነው። ሞቅ ያለ ጭብጨባ ተንቁላል። ልጅም ነፃነት አገኘ። እሺ አሁን እንግዲህ ወደ ማን ነው የምንሄደው? ልብስ አጣቢ። ጠጄ በእውነት በጣም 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 ነው ያዘንብሽ እንዳንል ግራ ገብቶናል። የተደሰትንብሽ እንዳንል ግራ ገብቶናል። ያዝናናሽን እንዳንል ግራ ገብቶናል። ምክንያቱስ የት ሀገር አይነት እንደሆነ አይታወቅም። ወንዝ ላይ ሰው ሲያጥብ አይተናል። ወንዝ ሲታጠብ አይተናል። በኩሬም ላይ ሲታጠብ አይተናል። ቧንቧ ላይ ሲታጠብ አይተናል። ቦርባሪ አንተ ላንደሪ ሲታጠብ አላየም? አይተናል። ላንደሪ ሲታጠብ የአንተ አስተጣጠብ የተለየ ነው። ዳንስ ይሁን ውዝዋዜ ይሁን ምን ይሁን አልታወቀም። እንደው የምትይው ነገር አለ? ምንም አልለዋለኝ ስለ እሷ። እስቲ ተጨማሪ ሀሳብ ትለኝ። እርሶም እኮ ወደውት ያውቀዋል። እንዴት እንደው ለነገሩ ማለት ነው ያስተጣጠባን ሁኔታ እንዴ? አዎ በጣም አሳሳቢ ነው። አዎ የእሷ ጉዳይ በጣም አስቸግሮኛል። እኔ የአባይ ወንዝ በሸዋዬ ቤት በኩል ነው የሚያልፍ የተባለ ይመስል ጣና እኔ ግቤ የተተከለ ይመስል ውሃውን ከከፈተች መዝጊያም የላት። እንደው መክፈት እንጂ መዝጊያ መዝጋት የት ታውቃለች? ምን ጋረ መዝጊያውን ሲሰጠኝ ነው ቧንቧ እና ይሄንን አስተካኪ። የት ሀገር የት እኛ አውራጃ አስተጣጠብ እንደሆነ ራስሽም የምታውቀው ይመስላል። እኔ ጋረድ ሲሰጠኝ መዝጊያ ጋረድማ ብትተው ይሻላል። ጋረድ አቤት። ጋረድማ ከእሷ ጋር በቀደም እዛ ጋር አንተ ማነው ዘፍዛፊ ማነው አለቅላቂ ማነው አስጫረገ ጥበቃን ዝም ብላ አትቀጥልም እንዴ? አይ እንዲሁ እርዳታ ነው። ዘፍዝፍልኝ ጭመቅልኝ እንትን ይዘፍዝፍ በል። ጻፈው በደንብ አድርገህ ጻፈው። የመጨረሻ ጻፈው። አይነ እያየ ጻፈው። ምን ይላል? በል ጻፈው። ሁሉንም ነገር ልቅም አድርገህ እንዳትሳሳት። የኮረንቲንም የእንቁላልንም ጻፍ። ተነጋግረን ነበር። ሰማል እንዴ? እሷን ካየ ተቃውሟላችሁ? አስተያየት እስታሁን ጥሩ ነው። እሺ አሁን በጣም አሳሳቢና አሳዛኝ ግምገማ የምናደርገው ቦክሴ ላይ ነው። ደግሞ እኔ የምናጠፋው እዚህ ቤት ቦክሴ፣ ቤተሰቦችህ አባረሁ ነው እኔ ጋር መጣሁ እንዴት ነው? ጠዋት ተነስተህ ግንቡን የምትቀጠቅጠው ከእኔ ቤት ግድግዳ ጋር ምን አይነት ጸብ ነው? ምን አይነት ጸብ ነው ያለ? ትሬሊንግ ጋር ሰራም እንዴት ነው? ከግድግዳ ጋር ነው ትሬሊንግ? ለመሆኑ ከማ ጋር ተደባድበ ነው በቀደም የወደቅከው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል? ቲፎዞ ብላ የግቢውን ሰው ነቅላ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ። የገባን ነገር የለም። ወድቃ ሳምንት አስታመም። ከማ ጋር ነው የተጣለው? ኮረንቲ ከማ ጋር ነው የተጣለው? እኛ ላየን ምንም ነገር ወድቆ ነው። ተራሱ ጋር መስ እንደው የምታስተካክለው ነገር ታለ። ስፖርት ነው ወመልህ። በሸነፍ ማሸነፍ እኮ አለ። ደግሞ ድሮ ቦክስ በኪሎ ነበር።
አሁን በግራም ሆነ እንዴ እንዴት ገባ? ያሰኛል አይዲ አባት ምን አባቴ ነው እና እንዴት ነው ተሳብታለ እዚህ ላይ ለመሆኑ ባህል ሚኒስቴር ያውቃል? ያውቃል ወይ? እና ይሄም ነገር መጣራት አለበት። በርግጥ ሂሳብ ላይ ደና ነ ግን ግንቤን ተው ግንቤን ተው ተቀበላለሁ በመዳን ያለም ይያለው ግንቤን ተውልኝ ተቀበላለሁ ተጨማሪያለሽ አረ እናቴ ይሄ ደሞ ይሄ አስፖንሰር ነው ስፖንሰር ይቀርታ ስፖንሰር ያልተከስ ነው በየማል ነበር ቃል የገባ ነው ግን የጊዜ ጥረት ስለነበረ ነው ይሄንን ስብሰባና ግምጋሞ እና መሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ ለኤምቢ ቆርቆሮ ፋብሪካ ሞቀለ ጭብጨባ በኤልኤስ የእንጨት መሰንደቂያ ሁለተኛ ደረጃ ስፖንሰር አድርጓል አንተ ምን ሆነ ነው ይሄው ላይ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጨበው እኔ ቀናት ነው ለምን ተደራጁ ነው ለምን ተሰባስ ነው እንዴ ያራ አይደለም ትላንትና ከዛ መሰራበት ቦታ በአንድ ባንድ ሆኖ ተጣል በእንትን በመቀርቀሪያ እጄ ሰብራይ አንተን እናቀሃል አይ ቀላል ነው ፋውን ድና ቀለ መደብደብ ላንተ ቀላል መደብደብ ላንተ ቀላል አጅ ወቀለ ጭብጫቦ ለድብዳቦ ለድብዳቦ ወቀለ ጭብጫቦ አንተው ግዜ መደብደብ ነው ደግነቱ የዛሬ 15 ቀን ካንገት በላይ ነበር ከዛ በታች ወደ ደረታ አካባቢ አሁን ቁርጭምጭሚትን በየቀኑ አንተ ቡጢ ለመሆኑ መታታቀለ ምን ሰው ለምን ይወልሽ እና መሰግናለን እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነት አንተ ጣጣን ጨርሰ ስለምትመጣ እኛም ጋር ጸቡ ስለማይደርስ ትተናል እሺ ዋናው ግቢው አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚህ ግቢ ላይ ጣት ያስከተሰረ ጉዳይ አለ ጣት የተከሰረበት ጉዳይ አለ የቦርባሬ ሁኔታ ነው ቦርባሬ ደሞ ምን አረኩኝ ቦርባሬ ምን አረኩኝ ምን ታደርጋለህ እስኪ ቦርባሬ እውነቱን እንነጋገር ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው በቀን ሽንት ቤት የምትሄደው ስለተቃዳ ስለግቢው ምናምን አይደለም የተጠራ ነው ምንድነው ነገሩ አሁንም እኮ ግቢው ላይ እኮ ነው ያለነው ከግቢው ነው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው ቦርባሪ እንዴት ነው አንተ ነገር እኮ እኛ አልቻልንም እስኪ ተጨማሪ አለ አዎ አለ እስኪ ነገር ያንቺም ይሰማል በሱ ጉዳይ አንጀት የቅጥል ልብሏል ከልክ በላይ እስቲ አዎ በቀን 7 ጊዜ ሽንት ቤት አዎ ጋረድ እንደው ማጽዳት እስኪ ሰለቸው ድረስ እንደው አቀጅስ ይመላለስ ነው የሚሆነው የጻፍክ ነው ጋር አዎ የጻፍክ ነው እና እሱ ጉዳይ ሊታይልኝ ነው የጻፍክ ነው ወይ ሽንት ቤቱን ነው ያከራየው እስኪ ዝም በይ ወይስ መኖሪያ ቤቱን ነው ነገር አብርጂ ስብሰባው እኮ ነው አሁን ያለ የጻፍክ ነው ጌቶችን ማንበብና መጣፍ እኮ አልችልም ማንበብና ጽፍ ምንድን ነው ታዲያ ዘተከሽ ነው የምትቆመው ሄዱልዛ ሄዱልዛ ካላ ባይት ኮላቁ ሄድ ኮላይ እንዴ እስታው እንዳለ ደምስሶታል እኮ ምን ማልጻፈም እኮ እና በሩ በቁ ሄድ ማድረጋቁ እንደ ሀቀጅ እየተመላለሰ ይሄ ዘበኛ ማጽዳት እስኪ ሰለቸው ድረስ እ? የሱ ጉዳይ ማመታየት አለበት መውጣት ቤቱን ነው የተከራየኸው መጸዳጃ ቤቱን ነው እስቲ ይሄን መልስልኝ ለምንድን ነው እኔ ላይ መጮህብኝ ለምንድን ነው ተምስ ተነስተታችሁ እንትናገሩ ከመሬት አልተነሳንም አይደለም ከመሬት አልተነሳንም አይድረስባችሁ አሁን ቁልፍ ይሄ ማላልኩ ባክሽ መጣልሽ አይ አይድረስባችሁ አይድረስባችሁ አይ ቁመና ብላሽ ነው ውሃ እየደፋ አንነው አረ ጥዳት ላይ ነኝ እንዴ አታጠብኩ እንዴ ወንደው አንነው እንዴ ምን ነው ጋሸንቁላል ሰላም ነው እንዴ ወይ ምን ብለውኝ የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት ልል ተብሎለት እንደገና እንዴ መሽካልኩኝ እንዴ ማየት ማመን ነው ጣጣዬን ጨረስኩኝ እኮ እቴ አራ ማየት ማመን ነው አረጋተው ነው እርጎ እኮ ዝም ብሎ እርጎ አልተባለ እርጎ ደሞ ተሰቃይቶ ነው ከዛ በኋላ ተረጋግቶ ነው እርጎ የሚሆነው አይትብር ጌቶች እሜትዬ ጋሸ ታሰሩ የምስራች
በላይ የሚያላችሁ ተከራይ፣ በዚህ የሚያላችሁ እልል እያላችሁ ውጡ። የምስራች ምስር ብሎ በላይም በታችም ያላችሁ ታሰሩ ጋሽ፣ እልል እያላችሁ ውጡ እንጂ Zane!